ከ45 ደቂቃ በኋላ እንደዚህ ሆኖ ወጥቷል። ትንሽ በረድ ይበልልኝ። ቪዲዮውን ከወደዳችሁት ላይክ እና ሼር አድርጉ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በጣም አሪፍ ነው፣ ትወዱታላችሁ። እንግዲህ ስላለ ነው እኔ የሰራሁት ዛሬ። በጣም አሪፍ ነው የእውነት። ይሄ ነስተላ ነው። እዚህ ጋር አርቄ በዛ እንትን እለዋለሁ። ቪዲዮውን እስከ መጨረሻው እዩት። ውጤቱን ለማየት እስከ መጨረሻው ማየት አለባችሁ። እና አሁን ቆርጠዋለሁኝ፣ አሳያችኋለሁኝ። ቪዲዮውን ከወደዳችሁት ላይክ እና ሰብስክራይብ ያላደጋ